አስንቆሃል። ይቅር ከኔ ማለት ይበቃል። እግዚአብሔር አምላክ በመከራና በስቃይ ከሚሰቃዩ ወገኖቻችን ጋር ይኖር። በቅድሚያ እንግዲህ አለን እንዲያው የተዘጋጀው ዝግጅት መምራት ነው እና በቅድሚያ በሰዓቱ በጊዜው ስብሰባውን ጥሪ አክባችሁ ስለተገኛችሁ እናመሰግናለን። በተገኙት ያችሁት ዘንድ ሰዓቱ ስላረፈደ እንግዲህ በጣም ይቅርታ እንጠይቃለን። ትንሽ የሰዓት መርፈት አለ። ይህን እንግዲህ በጣም ይቅርታ እንጠይቃለን። ለወደፊቱ በተቻለ መጠን እናስተካከላለን እንግዲህ ያስባለን። ሌላ ይህንን ካል ዛሬ ስብሰባ ያስፈለገበት ምክንያት ምንድን ነው? እንግዲህ ምንድን ነው ስብሰባ የተሰበሰበ ነው የሚለው ነገር ብዙዎቻችን የምናውቀው ነው። ስለምን እንደተሰበሰብ፣ ምን እንደሚጠበቅብን፣ ምን ማለት እንደሚገባ እናውቀዋለን። ግን ለየብቻችን ስናወራቸው የነበሩትን ነገሮች እንደ ማህበረሰብም እንደ አንድ ዜጋ እንደ አንድ ሲቲዝንም ይመለከታል። እንደሚል ዜጋ ምን ማድረግ አለብን የሚለውን መወያየት ስላስፈለገ ነው የስብሰባው ዋናው ጭብጥ ዛሬ የተጠራበት እና ይህንንም ስንወያይ ደግሞ ከዚህ ጋር በተያያዘ ሊያወያዩን ወይም የመነሻ ሀሳቦችን የሚሰጡን ሁለት ባለሙያዎች ፊታችን አሉ፣ ዶክተር ሙሉዓለም እና ዶክተር ተክሉ። ይህንን መነሻ አድርገን ነው የምንነጋገረው። ከዚ መቀጠል የወጣቶች ተሳትፎ በተመለከተ ወይዘሪት ኤልሳቤት ታቀርብልናለች። በሶስተኛ ደረጃ የፖለቲካ ማህበራትና ግለሰቦች ሚና በሚል ዶክተር ተክሉ አዋታ ያቀርብልናል። እነኝም በተከታታይ ከቀረቡልን በኋላ ወደ ውይይቱ እንመጣለን ማለት ነው። ውይይቱ እንግዲህ የጋራ ፓናል ውይይት ነው የሚሆነው። መድረክ የሚያነሱልን የመነሻ የሚሆኑ ነጥቦችን ይሆናል ማለት ነው። ይሄ ነው ያለ የመጀመሪያው ፕሮግራም። ስለዚህ ወደ መጀመሪያው ናውና ትልቁ ቁሹ ጥያቄ እኛ ኢትዮጵያውያን በተለይ በዚህ በሴፍ ዞን በሚባለው አካባቢ የምንኖር ኢትዮጵያ ምን ማድረግ አለ እና እነኚህ ነገሮች ናቸው መታየት ያለባቸው ይመስለኛል። እኔ እንደዚህ አይነት ውይይት በምናደርግበት ጊዜ አንደኛ ቅድም ያልኳቸው ሰባቱ ነገሮች አንደርስታንዲንግ መፍጠር ያስፈልጋል። ትንሽ ብሽታዎች በተለያየ አካባቢ የተለያዩ ነገሮች ናቸው የሚመስሉ። ኢትዮጵያ ትፈርስ ነው የሚቆጣጠር ሰው የለም ይላል ግማሹ። ግማሹ ደግሞ የኢትዮጵያ ሕዝብ የደማ ተቃዋሚዎች እኮ የሉም የታሉ ድምፃቸው ጠፍቷል። ግን እኛ ትልቅ ኃይል አለ። እኛ ጊዜው እና ቦታ አቅማችን ከሌላው ኢትዮጵያ የተሻለ ነው። እኛ አንድ ነገር ማድረግ አለብን የሚለው ላይ ግን ዋናና የትኩረት አቅጣጫችን መሆን አለበት የሚል እምነት አለ። እኔ አንድ ስምንት ነጥቦች አሉ የምናያቸው፣ ሁሉንም አልሄድባቸው። ምናልባት ለእያንዳንዱ ሁለት ሁለት ደቂቃ ምሰጥ ከሆነ በጣም ጥሩ። በጣም ከይቁጥር እኔ አንደኛው ይሄ ህዝባዊ እምቢተኝነት እንዴት እዚህ ደረጃ ደረሰ የሚለው አርቲኩላችን ማስ እንዴት ደረሰ ብዙ ከመሬት ተነስቶ ነው የሚለው አርቲኩላችን ማየት ያለብን ይመስለኛል። ሁለተኛው አሁን ሁኔታ የህዝባዊ እምቢተኝነት በኢትዮጵያ ውስጥ ያለበት ሁኔታ ነው ይመስላል። እምቢተኝነቱን የሚያሳዩት አንደኛ በኢትዮጵያ ህዝብ የሚንቀሳቀሰው መሪ ተዋናይ አለ። ሁለተኛው በዲያስፖራ የተበተኑ ኢትዮጵያውያኖች አለ፣ ተቃዋሚ ድርጅቶች አለ። እንደገና ደግሞ ኢንተርናሽናል ኮሚኒቲ ያው ይታዘባል። እነኚህ ምን ሁኔታ ላይ ነው፣ እንዴት ያውታል፣ እንዴት እየተንቀሳቀሱ ነው ብሎ ሁላችን ዝባኖሯችን መንቀሳቀስ ማሰላሰል እና የተወሰነ ፈር ለማስያዝ መሞከር መቻል አለ። ይህን ህዝባዊ እምቢተኝነት ማን እያስተባበረው? ይህም እንግዲህ ብዙዎቹ የሚጠይቁት ማን የሚያስተባበረው? ህዝቡ ራሱ፣ የፖለቲካ ድርጅቶች፣ የተለያዩ ነገሮች። አራተኛው ከዚህ በጣም መጠነ ሰፊ ከሆነና ትንሽ ጠንከር ካለ እስካሁን ድረስ ከተደረጉት ኢትዮጵያ ውስጥ ከተደረጉት አመጾች ወያኔ ስልጣን ከተቆናጠጠ ጀምሮ ትንሽ ሰፋ ያለ እና በአይነትም ትንሽ ለየት ያለ እንቅስቃሴ ነው እና ይህ ከሆነ በኋላ ወያኔ ብል ያበቃለታል ወይስ እንደገና ነፍስ ዘርቶ ይቀጥላል? ይህንን ማየት የሚያስፈልግ ነገር ይመስለኛል። ሌላው
ትልቁ ነገር በዚህም ህዝባዊ እንተኝነት ውስጥ ያየ ነው እና በተደጋጋሚ ደግሞ ሲነሳ የነበረ ህዝቡም ሲያነሳው ሁላችንም ስንወድቅ ስንነሳ የነበረበት ጉዳይ የመተባበር ነገር ነው። በዚህ እንተኝነት ወቅት የታዩ አንዳንድ ብልጭታዎች አሉ። በተለይ በተለያየ ማህበረሰብ ኢትዮጵያ ማህበረሰብ መካከል የመግባባት ወይም አብሮ የመሆን ስሜትን የቀሰቀሱ አንዳንድ ነገሮች አሉ። ያ ነገር ምን ደረጃ ላይ ነው ያለው? እንዴት ነው ሜንቴን የምናደርገው? ይህ ነገር እንዴት ነው የሚገባት? ወያኔዎችን በጣም ከፍተኛ ደረጃ ያስደነገጠ ሁኔታ ተፈጥሯል። በተለይ በህብረተሰቡ መካከል መግባባት እና መልካም ግንኙነትን የሚያበስሩ መግለጫዎች ወይም ደግሞ ድምፆች ሲሰሙ ወያኔዎች ተሸግሯል እና ይሄ በምን ሁኔታ ላይ ያለው እንዴትስ ነው መቀጠል ያለበት የሚለው መታየት ያለበት ይመስለኛል። ሌላ ስድስተኛው ነጥብ ወያኔ ምን እያሰብ ነው? ምንድን ነው ሊያደርግ የተዘጋጀ ያለ? መልቀቅ ነው ስልጣን ለተባለ ታኛ ይጠፋሉ ወይስ ደግሞ በሌላ መልኩ ራሳቸውን አጠናክረው የስልጣን ዘመናቸውን ያራምዳሉ ወይስ እንዴት? ምን እያሰቡ ነው ያለ? ሰባተኛው ብዙዎች የሚያነሱት ይህ ሁኔታ ከቁጥጥር ውጭ ቢወጣ እንደተባለው ኦኬ፣ ህዝባዊ ቤተኝነቱ በጣም አየሮ ወያኔዎች የሚበተኑ እርስ በራስ ኢትዮጵያውያን ይጨፋጨፋሉ፣ መሪ ጠፍቶ ሀገሪቱ መሪ አልባ ትሆናለች፣ ሶማሌ ትሆናለች ኢትዮጵያ፣ ወይስ መጻኢ ዕድሏ ምን ይመስላል የሚለው በተወሰነ ደረጃ የሚነሳ ነገር። ሌላው ትልቁና ዋናው ነጥብ በዚህ ህዝባዊ ቤተኝነት ውስጥ የኢትዮጵያውያን ተልእኮ ምን ሆናል? በተለይ እዚህ ዲያስፖራ የተበተነች በርቀት ነው ሁኔታ ምናየው። በእርግጥ ወያኔዎቹ እየገሰሱ ነው፣ የዚህ ሁሉ አቀናባሪዎች እኛና ሞባይሎቻችን እንደሆኑ ያው በተደጋጋሚ አሁን ውስጥ እያመኑ ነው። ሶሻል ሚዲያው ከአሜሪካ ሆነ ከአውሮፓ መንግስት ስር በተጠቅለሉ ሰዎች ገንዘብ እያዋጡ በዛ አማካኝነት የኢትዮጵያን ህገ መንግስትና ስርዓት ለማፍረስ ዘምተውብናል ነው የሚሉት። አሁን አርበኞች ግንቦት ሰባት አይደለም ወይም ሌላ ተቃዋሚ ድርጅት አይደለም እየተከሰሰ ያለ። ኦኬ ሰሱ ዋቴቨር ይባላል። የእኛ ሚና ምንት ነው መሆን ያለበት? ምን ማድረግ አለበት? ኢትዮጵያኖች ይጨዋሉ፣ ብዙ ጊዜ ድረሱልን መሳሪያ ይላሉ። አንድ በኩል በአንድ በኩል ደግሞ ፈጁን ለአለመንግስታት አሰቡልን ይላሉ። ግን ዋናውና ትልቁ ቁልፉ ጥያቄ እኛ ኢትዮጵያውያን በተለይ በዚህ በሴፍ ዞን በሚባለው አካባቢ የምንኖር ኢትዮጵያ ምን ማድረግ አለ እና እነኚህ ነገሮች ናቸው መታየት ያለባቸው ይመስለኛል። እኔ እንደዚህ አይነት ውይይት በምናደርግበት ጊዜ አንደኛ ቅድም ያልኳቸው እነኚህ ሰባቱ ነገሮች አንደርስታንዲንግ መፍጠር ያስፈልጋል። ትንሽ ብሽታዎች በተለያየ አካባቢ የተለያዩ ነገሮች ናቸው ይመስል ኢትዮጵያ ትፈርስ ነው የሚቆጣጠር ሰው የለም ይላል ግማሹ። ግማሹ ደግሞ የኢትዮጵያ ህዝብ የደማ ተቃዋሚዎች እኮ የሉም የታን ድምፃቸው ጠፍቷል። ግን እኛ ትልቅ ኃይል አለ። እኛ ጊዜው እና ቦታ አቅማችን ከሌላው ኢትዮጵያ የተሻለ ነው፣ እኛ አንድ ነገር ማድረግ አለብን የሚለው ላይ ግን ዋናና የትኩረት አቅጣጫችን መሆን አለበት የሚል እምነት አለ። በተደጋጋሚ አርበኞች ግንቦት ሰባት ምን ይል ነበር? አይ ቲንክ ታስታውሳለህ። ሁሉም ኢትዮጵያ በያለንበት በሚመስል መልኩ ተደራጅ። አንዳንዴ ክተት ብሎ ወደ ኤርትራ ጦርነት ምናምን መጣችሁ ጆይን አድርጉ ምናምን የሚል ነገር አይ ቲንክ ብዙ ተብሎ አያውቅም። የተባለው በያላችሁበት ተደራጅታችሁ ወያኔን በሚመስላችሁ መልኩ ታገሉት እዛ ባላችሁበት የሚል መልክ ብዙ ጊዜ እንትን ብሏል። ይሄ ኢንክሉድ የሚያደርገው ዲያስፖራ ኢትዮጵያውያን፣ በዚህ በውጭ ዓለም የተበተኑ ኢትዮጵያውያኖችን ጭምር መሆኑ አይ ቲንክ ግልጽ ይመስለኛል። ስለዚህ ትልቁና ውይይታችን ማለት ብዙ ማተኮር ያለበትና አሁን ኢትዮጵያ ያለችበትን ሁኔታ የሚያግዘው እንቅስቃሴውን ወደፊት የሚገፋው በዛ ላይ ሞር ኢንፋሲስ እና ትኩረት ብንሰጥ ይመስለኛል። ኦኬ፣ ይህን ካልኩን ባሉት የተወሰኑ ደቂቃዎች እያንዳንዶችን ለማየት ይሞክር። አንደኛው እንዴት እዚህ ደረጃ ደረሰ? ይሄ እምቢተኝነት እንዴት እዚህ ደረጃ ደረሰ? ህዝቡ ቀድሟል። ተቃዋሚ ድርጅቶችን እኮ ቀድሟቸው ህዝቡ የህዝቡ ንቃተ ህሊና በጣም አልፎ ሄዶ ሰፊ ህዝብ እኮ ቀድሞናል የሚሉ አባባሎች በስፋት አሉ። በትክክል
የኢትዮጵያ ህዝብ ላለፉት 25 አመታት የተደረገበት በጣም አስቀያሚና አስቸጋሪ ሁኔታ ያለው ሰው ደግ ነገር ግን መታወቅ ያለበት ይሄ ነገር ኩሚሌቲቭ ይሆናል እዚህ ደረጃ ሊደርስ ይችላል አሁን ወደኋላ ማጠንጠን ከቻል ያለፉት 25 አመታት በጣም ብዙ ሰዎች ተገለዋል በተለይ በፖለቲካ ድርጅት ዙሪያ የተሰባሰቡ መሪዎች በጣም ብዙ መስዋዕትነት ከፍለዋል በነጻው ፕሬስ የተሰማሩ ወገኖቻችን በጣም ብዙ መስዋዕትነት ከፍለዋል ብዙዎች ተገለዋል አሁንም እስር ቤት የሚማቅቁ አሉ ብዙ አስቸጋሪ የሆኑ ውጣ ውረድ ያለባቸው ትግሎች ተካሂደዋል በተለያዩ ግለሰቦች በተለያዩ ስብስቦች ያ እንግዲህ ሁኔታ ዝም ብሎ መታየት የለበት አንድ ነገር የተወሰነ ደረጃ የሚደርሰው ጥቃቅን የሆኑ ነገሮች ተለማመ እና የእነሱንም እንቅስቃሴ የእነሱንም ትግል ግምት ውስጥ ማስገባት በጣም ኢምፖርታንት ይመስለኛል ዩኒቨርሲቲ መምህራን በገፍ ተባረው የት እንደገቡ አይታወቅም ምን ያህል እንደተባረሩ እናውቃለን ምን ያህሎቹ በድፍረት እንደወጡ ምን ያህሎቹ እንደታሰሩ እናስታውሳለን ከፕሬስ እና ከፖለቲካ ሰዎች ባሻገር ከዛ ውጭ በጣም ለረጅም አመታት በረሃ ገብተው የሚታገሉ በተለያየ መልኩ ጩኸታቸውን ሲያሰሙ የነበሩ አቅም ያጡ አቅማቸውን በተለያየ መልኩ እየገነቡ ያሉ ዳራቸውን ሁሉን ነገራቸውን ትተው አሁን ቢሆን በረሃ ውስጥ የሚሰቃዩ ወገኖች እንዳሉ አይቲ ግምት ውስጥ ማስገባት የእነኚህ ሁሉ ድምር ተደማምሮ ነው አሁን ኢትዮጵያ ውስጥ ያለውን ሁኔታ ካለፉት ትንሽ በተለየ መልኩ ሰፋ ያለ እንቢተኝነት መልክ እንዲላበስ ያደረገው የሚል እምነት አይቲ ብዙዎቻችን የምንጋራ ይመስለኛል ወያኔ እነኚህ አመታት ከጊዜ ወደ ጊዜ የሚያደርገው በጣም ግዳጣ እና የሉንታም የሌለበት ዘረፋ እንበለው አፈና እንበለው ባለፈው አንድ የሃይማኖት አባት እዚያ እንበለ የተናገሩ ነው በፍጹም ዲፋይን ለማድረግ ምን አይነት ስርዓት እንደሆነ ዲፋይን ማድረግ የማይቻል አይነት ስርዓት ነው አሁን ኢትዮጵያ ውስጥ እያለ ያለ የውሸታቸው መጠን የዝርፊያቸው መጠን አጠግባይነታቸው ይሉንታ ማጣታቸው ብቻ በፍጹም ከኢትዮጵያን ባህል የሆነ አንድ ሰው ሰው ምን ይለናል ሰው ምን ይላል የሚልም አምሮ ስላልፈጠረባቸው አጅን ግፉ በጣም ሞልቶ ገፍሏል ከዛ ውጭ ትልቁና ዋናው ነገር ምናልባት በዚህ ወቅት ደግሞ የበለጠ ይሄ ስርዓት ወይም ህዝቡ የበለጠ እንዲገነፍ ያደረገው የሪሶርስ እጥረትን ይመስለኛል እስካሁን ድረስ እንደምናገው ወያኔ በተለያየ አካባቢ ተራውንም ህዝብ ይሆን ላይ ያለው ንብረተሰብ ኮራፕት በማለት ገንዘብ ይበትናል ትናንሾቹ በጥቃቅን ያደራጃል ትላልቆቹን ደግሞ ሚሊዮነር ያደርጋል ኦቨርናይት ገንዘብ በጣም በገንዘብ እንደሌለው ማንኛውም ህብረተሰብ ከኛ ጋር ይወቅናል የሚል እምነት አላቸው ያም የገንዘብ ምንጭን የመመናመን ሁኔታ ራሱን ይቻላል አስተዋጽኦ እንዳለው አይቲንክ ግንዛቤ ሊኖር ይገባል ስለዚህ እነኚህ ሁኔታዎች እንግዲህ ይሄ የሚተኝነት በአሁኑ ደረጃ እዚህ ላይ እንዲደርስ በተወሰነ ደረጃ አስተዋጽኦ ያደረጉ እንደሆኑ ሊታወቅ ይገባል የሚል እምነት አለ ሌላው ማን ነው የሚያስተባብረው አስተባባሪዎቹ እንግዲህ ሚዲያ ላይ አይቲንክ ሁላችን የምንሰማው ነገር አለ በጎንደር ያለውን የጎንደር አስተባባሪዎች ይባላል ባህር ዳር አካባቢ አስተባባሪዎች ከኦሮሚያ አካባቢ ያለውን ኦሮሞን የሚኖሩ አስተባባሪዎች ኦኬ አስተባባሪዎች ዋትሶኤቨር እነኚህን አስተባባሪዎች በስምም ይሁን በጣም ዲፋይንድ በሆነ እከሌ ነው ማለት በጣም የሚያስቸግር ነገር ይመስለኛል ትክክልም አይመስለኝም አይ ቲንክ እንዳሁን የተነስቶ አንዱ እኔ እያስተባበሩ ነው ቢል አንድ የተቃዋሚ ድርጅት ወይም የሆነ የስብስብ ነው ስብስብ አይ ቲንክ ይሄ ሞኝነት ወይም ግብዝነት ይመስለኛል ኢትዮጵያኖች ደግሞ ግብዞች አይደሉ አሁን ትግል ዲነው እንግዲህ እንደ አንዳንድ በጣም ጦረኛ የሆኑ በጣም
ሲሆኑ ሰዎች እንደ አይሲስ አይነት ነገሮች እኛ ይህንን አደረግን ይህም ቦምብ አፈነዳን ይህን ሁሉ አደረግን እያሉ በጀርቡ የሚናገሩ እና ሞር ፖፕሊስት የሆኑ የተለያዩ ድርጅቶች እንዲሁ አለማችን ላይ እንዳሉ እናቀላል። ኢትዮጵያ ውስጥ ያሉ ትናንሽ ቡድኖች የሚሆኑ ግለሰቦች የሚሆኑ የፖለቲካ ድርጅቶች በጣም ዲሰንት የሆኑ ትንሽ ሪዝገም ያላቸው ሁኔታዎችን የሚያገናዝብ ይመስለኛል። ከጀርድንነት ነፃ የሆነ አካል ይሄንን ወይም የተለያዩ ስብስቦች ይሄንን ህዝባዊ አመፅ ይመራሉ። ካለመሪ ሊካሄዳችን አይ የሚመሩ የተወሰኑ አካሎች እንዳሉ በኩል ይገባኛል እና ሁላችንም እንግዲህ በተለይ ወያኔ አስተባባሪዎች ላይ ዘመቻ ለመክፈት ምን ያህል እንደሚቆዘቅዝ ሁላችን እናውቃለን። በተቻለ መጠን አስተባባሪዎቹ ለመምታት ምቹ እንዲሆንለት፣ ምክንያት ለመስጠት ምቹ እንዲሆንለት በተቻለ መጠን አጥብቆ እየሰራ እንዳለ እናውቃለን። በተለይ በዚህ በተረሪዝም የተፈረጁ ጦረኛ የሚባሉ ድርጅቶች ራሱ የፈረጃቸው እኔ እያስተባበርሁ ነው፣ እኔ እየመራሁ ነው፣ እኔ እንደዚህ እያደረጉ ነው እንዲሉ ያንን ጆሯቸውን አቃንተው እየጠበቁ ያለበት ሁኔታ እናውቃለን። ይሄ ምክንያት ከተገኘ አሁን ከሚያደርገው በባሰ ህብረተሰቡን በተለይ የተወሰኑ ክልሎች ላይ የማያዳግም የሚሉ ተናገራል። አቅም ያለው ህብረተሰብ በብዛት መጨረስ፣ ማዳከም እናንተ እኛ ጄኖሳይድ እንለዋለን ምንለዋለን ኢንተርናሽናል ኮሚኒቲ ህግ ዩናይትድ ኔሽን ነው እነሱ አይገባቸው። እነሱ የሚያቀርቡ ምሳሌ እኮ አላቸው። ጥሩ ምሳሌ ቴክ አሁን ዜማ የሶሪያ ደግነት የሶሪያን ኤግዛምፕል ነው ብዙ ጊዜ የሚጠቅሱ ሶሪያ እኮ ያህል አመት ያን ያህል ጭፍጨፋ የተካሄደ ምንም ነገር አልተደረገ። ስለዚህ እኛ ምን እንሆናለን እና ምክንያቶቹ ነ ስለዚህ ማንም በዚህ መካከል እኔ አስተባባሪ ነኝ ብሎ ለመውጣት ዴፊኒትሊ አይሞከርም። ለእነሱም ደግሞ ይትላል ለዛትስ ዋይ ይሄ ትግል የኢትዮጵያ ስርዓት በኃይል ለመገረጥ እና ህዝቡን እንዲያመፅብን በማድረግ በኩል ማስ ሚዲያው ውጭ ሀገር በተሰበሰቡ ኢትዮጵያኖች አማካኝነት ማስ ሚዲያው ዘመተብ ብሎ ያው ኃይለማርያም ሰምታችሁታል። ዩናይትድ ኔሽን ላይ ቀርቦ ቁም ነገር ማውራት ሲገባው ማስ ሚዲያ ከርሶ ወረዳ ሶሻል ሚዲያ እና የዛ አይነት እንትን ነው። ስለዚህ በማስተባበር በኩል አሁንም ቢሆን ግንዛቤ መውሰድ ያለብን የፈለገው ነገር ይሁን ይሄ ትግል አስተባባሪዎች አሉት፣ የሚያስተባብሩ ህብረተሰቡ በዚህ መልኩ መረዳቱ ኢምፖርታንት ይመስለኛል። ኦኬ እምቢተኝነቱ ያለበት ሁኔታ አለ። ቅድም አይ ቲንክ ጌታቸውን በደንብ ሄዶበት አይ ቲንክ ይሄ ፍርሃት የሚባል ነገር ጠፍቷል። የትም ቦታ ላይ ስብሰባዎችን ስናይ ሰዎቹ ያሉበት አካባቢ እየተዋረዱ እያፈሩ ያሉበት ሁኔታ ነው ያለው። ሌላው ትልቁና ዋናው ነገር ደግሞ ተቃዋሚ ድርጅቶችን ማወቅ ያለብን ግማሹ መሳሪያ ለምን መሳሪያ ፈለገ እንደከዚህ ወጥቶ እንደከሌ የታላችሁ ጠፋችሁ ምናምን የሚል ነገር አለ። ዋናውና ትልቁ መሳሪያ የሚገኘው መሳሪያ የሚያስፈልግ ከሆነ የሚገኘው ከኢትዮጵያ ነው፣ ከአሜሪካ ወይም ከኤርትራ ተጭኖ የሚመጣ መሳሪያ ትልቁ እና ዋናው ነገር ምንድን ነው? እዛ ያለው መሳሪያ ጥቅም ላይ መዋል ነው። ያ መሳሪያ ደግሞ የት ያለው? የኢትዮጵያኖች ላይ ኢትዮጵያኖች ትከሻ ላይ እነሱ ተሸክሞት ነው ይዞ እና አነሰን በዛ ቢሆን በቀን በጣም ቀላል ቁጥር የማይሰጣቸው የሰራዊት አባላት ህዝቡን እየተቀላቀሉ እንዳሉ አይ ቲንክ የሚታወቅ ነገር ይመስለኛል። በጣም በከፍተኛ ደረጃ ህዝቡን ይቀላቀላሉ። ግማሹ መሳሪያው ሰጥቶ ይሄዳል፣ ግማሹ አይ አብሮ ይታገላሉ ይላል። የመሳሪያውን ሶርስ ሰራዊት ነው። ሰራዊቱ ላይ ትልቅ ስራ እየተሰራ እንዳለ አይ ቲንክ የሚያሳዩ ነገሮች አሉ። ያም እንግዲህ ተስፋ የሚሰጥ ነገር ነው። በተለይ የኦሮሞና የአማራ ሰራዊት ላይ አይ ቲንክ በዚህ መልኩ ሰፋ ያለ ነገር ያለ እና ህብረተሰቡ ፍራቻን አቁሟል፣ ይጋፈጣል። ሰራዊቱ አሁን ቢሆን የመክዳት እንትን በጣም አበረታች ሁኔታ ነው ያለው። ይሄ ቢተኝነት ትንሽ ትጥቅም የተቀላቀለ እንደሆነ ኃይልም የሚያስፈልገው ህብረተሰቡ ወጥቷል። ይሄ ዝም ብሎ
በእንትንነት ለደረት ለጥቂት መስጠት እነሱ ወደ ኋላ እንደማይሉ የታወቀ ነገር መሆኑን አይንክ በሰው ገብቶታል እና ትልቅ እንደሚያስፈልግ እነሱ በመጡበት መልኩ ማናገር አስፈላጊ መሆኑን በተለይ አማራ አካባቢ የተረዱት ይመስላል። ኦሮሞ ማህበረሰብ አካባቢ ይሄ ሁኔታ ትንሽ ስትራቴጂን መቀየር አካሄድን መቀየር ሁኔታው የሚጠይቅ መሆኑን በመገንዘብ አይንክ አሁን ጋፕ ያለ ሁኔታ የታየ ይመስለኛል። በዛ በኩል ዝግጅቶች የሚያደርጉ ይመስላል እንደነገርነት። ስለዚህ ሰራዊቱ እና ካድሬዎቹ በተለይ ያው ለወያኔ ጀርባቸው ከሰጡ ቆይተዋል። ይሄ እንግዲህ ዋናው እና ትልቁ የዚህ ቤተኝነት በአክብሮት ነው መበረታታት ያለበት ነው። በዚህ በኩል የሚመለከታቸው ሳይተኙ ሳይደክሙ ስራ በመስራት እንዳሉ መገንዘብ ይቻል ይመስለኛል። ብዙ ሰው ጫካ ገብቷል። ሁላችሁም ታውቃላችሁ በዚህ አመስ ውስጥ ጫካ የገቡ ሰዎች አሉ። ጫካ ገብተናል ድረሱልን፣ ምግብ አቅርቡልን፣ ወይም መሳሪያ ስጡን የሚሉ ድምፆች ይሰማሉ። ይህን በማስተናገድ በኩልም አይቲንክ እኛ እንሰማለን። ይህንን ደግሞ ለማስተናገድ አቅማቸው በፈቀደ መጠን ደፋ ቀና የሚሉ ወገኖች እንዳሉ አይቲንክ መገመት የሚያስቸግር አይመስለኝም። በፖለቲካ ድርጅቶች በኩል ይሁን ወይም ሲቪክ ሶሳይቲ በተቻለ መጠን የተቻለውን ለማድረግ አይቲንክ ጥረት እያደረገ ነው። ይህም እኛ ልናስብበት የሚገባ በተለይ እንደዚህ ስንሰባሰብ እንዴት ነው ማድረግ ያለብን እንደተመለከተ የሚለው ትልቁ መወያያችን ሊሆን ይገባል የሚል ምክር። ሌላው በጣም የሚገርማችሁ ነገር አልኩ ሁላችሁ የሚያያችሁ በተለይ ይህ እንቢተኝነት ከሌሎች የተለየ የሚያደርገው እና የወያኔ ምናልባት እንትኑ ካሁን በኋላ የጠበበ ነው ማለት ይቻላል የምንልበት ዋና ምክንያት ምንድን ነው? ኢትዮጵያ ውስጥ ያልተንቀሳቀሰ ኃይል ነው። የሃይማኖት ተቋማት፣ ሰራዊቱ፣ ካድሬዎቹ ወደ ዲያስፖራ ስንሄድ ኢቭን በኮንዶሚኒየም የተታለሉ ሰዎች በተለያየ ምክንያት እንኳን ያለ ሰዎች ግልብጥ ብለን ያለውን ሁኔታ ስናወግዝ እና ኢቭን በጭፍን ወያኔ እንኳ ይደግፉ የነበሩ ሰዎች አሁን ይህ ሁኔታ በፍጹም የሚያስከድ ነገር እንዳልሆነና ቆም ብሎ ራስን ማየት የሚገባ መሆኑን የተገነዘቡበት ሁኔታ እየታየ ነው ያለ። እኔ ሌላ ምን ምሳሌ ሳሌ ባለፈው ሳምንት ዲሲ የተካሄደ ዋሽንግተን ዲሲ የተካሄደ ኢትዮጵያ ሚኒስትር ብዙ ያስተምረናል። አ ወያኔዎችን በጣም ተስፋ ያስቆረጠ ነገር ይመስለኛል። ያን ያህል ህዝብ አንደኛ እዛ አካባቢ የሚኖር መሆኑ ወያኔ ራሱ ያካ ይመስለኝ በዛ ሰልፍ ላይ የተገኙት እኔ ካልተሳሳትኝ ከአንድ ሶስተኛ በላይ በጣም ተደጋጋሚ ኢትዮጵያ የበለጸገች እና ተስፋ ያላት ሀገር በወያኔ የለመለመች ብሎ የሚያምን ኢትዮጵያ ውስጥም ደግሞ አንድ የሆነ ራሱንም ለመጥቀም ዘመዶችን ለመጥቀም በኢንቨስትመንት ደረጃ ቢያንስ ጅምር የጀመረው ወይም ሀሳብ የነበረው ያለው ማህበረሰብ ወያኔ አምርሮ ለመታገል ሆን ብሎ የተነሳበት ወቅት ነው ይታየ እና ኢህአዴግ የተለያዩ አካባቢዎች ይታያል። ይሄ ቀላል ነገር አይደለም። ሌላ በዚህ ሁኔታ ያየናቸው ነገሮች አንዳንድ የሚያበረታቱ ነገሮች አሉ። በአንድ በኩል ደግሞ ትንሽ ቆም ብለን እናያቸው የሚገባ ነገሮች አሉ። በተለይ ዘረን የተመለከተ አይነት ነገር ጥሩ አንዳንድ ሰዎች ነበዛ ላይ ትምህርታ ይቻለሁ በዘር ላይ ተመለከተ ይጣ ሞር የአንድን ዘር እንትን ለማጉላት የሚታ ለምሳሌ በቅርብ እየታየ ያለው በአማራነት ዙሪያ በእርግጥ ወያኔ ላለፉት 25 ዓመታት በአማራነት ላይ እና በተለይ በሃይማኖቱ ላይ ከፍተኛ ዘመቻ እንዳደረገ ይታወቃል። ግን ያ ነገር ብዙ በደሎች፣ ብዙ ስቃዮች እንደተሰሩ ይታወቃል። ግን በዚህ በያዝናቸው የተወሰኑ ወራት ሳምንታት ውስጥ ደግሞ በዚህ ዘር ዙሪያ ትንሽ ጎላ ያሉ ነገሮች እየታዩና ኢትዮጵያዊነትን በአንድ ላይ መታገል ስሜትን በተለይ ደግሞ ከኦሮሞ ማህበረሰብ ጋር ያለውን ስሜት እንዳይጎዳ በጣም ጥንቃቄ በተሞላበት መልኩ መካሄድ አለበት የሚል እምነት አለ። በኩል ያው ትብብሩን አይታችሁታል። እንግዲህ በተለይ በኢትዮጵያ ውስጥ ጉልህ ሚና ያላቸው የኦሮሞና የአማራ ማህበረሰብ አባላት ትብብር አንድነት በጣም ወሳኝ ነው። በህዝብ ብዛታቸው ብቻ በሌላ አይደለም እና እሱም አይቲንክ ራሱን የቻለ ትልቅ ስራ መሰራት ያለበት ነገር ነው። እሱን ማበረታታት አይከኛ የሚጠበቅ ነገር ይመስለኛል። ወቅት
እንግዲህ ወያኔ ምን ያሰበ ነው የሚል አንድ ነገር አለ። ሁኔታው ከቁጥጥር ውጪ ይወጣል ወይ? ወያኔ ምን ያሰበ ነው? ወያኔስ አንዳንዴ አንፕሬዲክተብል ነው። ፕሬዲክት ማድረግ ያስቸግራል። እንደ በዚህ ነው የሚሄድ ለማለት ምክንያቱም ብዙ ጊዜ ተደጋግሞ እንዳለው በጣም ብዙ መንግስት ነው ያለው። በጣም ብዙ የወያኔ ስብስቦች አሉ፣ ውሳኔ የሚሰጡ አንዱ የአንዱ ይወስናል፣ አንዱ አንዱ ይወስናል። አንድ ላይ ቆሞ መነጋገር ስሜት የሌለበት ሁኔታ ላይ ያለ ኦሮሚያና አማራ ክልሎች አሁን ከወያኔ ጋር ናቸው። አንድ ላይ የተነጋገሩ ከህወሓት ጋር እንደው የሚጠቅም ነገር ይሰራሉ ለማለት በበኩሌ በጣም ችግራለሁ። እና አይቲንክ በጣም አክራሪዎቹ ዶሚኔት ያደረጉ ይመስለኛል። በተለይ ኦሮሞ እና አማራ የሚባለው ማህበረሰብ ማዳከም መቻል አለብን የሚለው ያው በኃይል የሚለው ጎልቶ እየመጣ ያለ ይመስላል። በሌላ በኩል ደግሞ ለመደለልና ጥገና ለውጥ ለማድረግም የተዘጋጁ ይመስላል። አይ ቲንክ ይሄ ብዙ የሚያስኬድ ነገር አይመስለኝም። እና እንግዲህ ሁለቱንም እየቀላቀሉ የሚሄዱበት ሁኔታ ነው ያለ። ሁኔታው ከቁጥጥር ውጭ ይወጣል? አይ ቲንክ የሚወጣ ነገር የለም። ተደጋግሞ ተብሏል። ኢትዮጵያ ሕዝብ ጨዋነቱ እንዳለ ነው። ሁለተኛ ደግሞ ኢትዮጵያን ለመምራት እንኳን ሌላው ኢትዮጵያዊ ይቅርና ያሁን ያሉት በጣም ኋላ ቀር አስተሳሰብ ያላቸው የወያኔ ስብስቦች እንኳን ያው ኢትዮጵያ ለመምራት ችለዋል ናቸው መምራት ከተባለ እና አይ ቲንክ በዛ በኩል ብዙ ፍራቻ ያለ አይመስለኝም። እኔ ሌላውን ነገር ልቶው እና ከኛ ምን ይጠበቃል የሚለው በጣም በጣም ኢምፖርታንት ነገር ይመስለኛል። በጣም ወቅቱ የሚጠይቀው ነገር ምን እየተደረገ እንዳለ እናውቃለን። እኛስ ምን ማድረግ አለብን የሚለው ላይ አቲጉ የሚያደርጉ በጣም ደስ ይለኛል። ሰው እንግዲህ ከዚህ በላይ መሄድ አልቻልኩም። እዚህ ላይ ንግግር ያቀባለሁ። አመሰግናለሁ። Thank you.
ማታ